ሰጥቻቸዋለሁ ራሱ ብሏልና ዛሬ እግዚአብሔር አምላክ ለህዝቤ ተናገር ያለኝ አሜን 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 ሁለንተናዊ ብልጽግና በህይወታቸው አመጣለሁ ነው አሜን ምን አለ አልሰማው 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 ሁለንተናዊ ምን አለ እግዚአብሔር ሁለንተናዊ ምን አመጣለሁ አለ ሁለንተናዊ ብልጽግና ይሄንን ሁለንተናዊ መበልጸግ ማበብ የሚቃወመው ጋኔን ወገቡን እንሰብረዋለን ዛሬ አሜን እጆቻችሁን አንሱና ከቤቴ ላይ በሉ ከህይወቴ ላይ ከዘሬ ላይ ከትዳሬ ላይ ከስራዬ ላይ ከእቅዴ ላይ አሁን በሉ ትባረራለ አሁን ይባረር ነገር አለ ማለት ነው። ኢየሱስ ክርስቶስ ይባረክ። እግዚአብሔር እንደዚህ ይላችኋል። ሁለንተናዊ ብልጽግና በህይወታችሁ ላይ ይሆናል። ይሄ ቃል በህይወታችሁ ላይ አሁን ይፈጠራል። እግዚአብሔር ይባረክ። ብዙ ጊዜ ስለ ብልጽግና ሲነገር ወይም ፕሮስፔሪቲ ወይም ደግሞ ዌልዝ ወይም ደግሞ በቃ በሁሉ ነገር ሻይን ማድረግ የሚባል ነገር በጉባኤ መካከል ሲወራ ወይ እግዚአብሔር መልእክተኞች ሲናገሩ አንዳንድ ሰዎች ይሸማቀቃሉ አንዳንድ ሰዎች ያቀረቅራሉ አንዳንድ ሰዎች አይስማማቸውም ምረብሻቸው ነገር አለ ምንድነው ብላችሁ ስታስቡ ወደኋላ የፖቨርቲ ስፒሪት ወይም ደግሞ የዚህ የድህነት መንፈስ ተጽዕኖ እላያቸው ላይ ስለሚቀመጥ ነው ብዙ አገልጋዮች ይሄንን መንፈስ በደንብ አርገው ሰብከው ሰው ውስጥ አስገብተዋል እና አሁን መልእክቶቹን ስናገር ብዙ ነገር ያስነጠሰ ይወጣል ከላያቸው አና አንድ ሰው ይውጣ አይበልስ አልፈልገውም አንጆ እጆቻችሁን አንሱና እስቲ አይ ሪፊውስ ቱ ቢ ፑር ደሃ መሆን አልፈልግም በሉ አሃሃሃ መጽሐፍ ቅዱስ ሲናገር በተቃወምክ ጊዜ ቀንበርን ከላይ ተሰብራል አንድ ሰው ብድግ ብሎ አልቀበልም ማንቀበለው ነገር ነው ምክንያቱም ድህነት ጽድቅ አይደለም አጋንንት ነው ተሰብሮ ይወጣል ተመቶ ይወጣል እና ብዙ ሰዎች ይሄንን ወንጌል ሲሰሙ አንዳንድ ሰዎች እከሌ የሚባሉት የእግዚአብሔር ኃይል የሚገለጥባቸው የሚባሉት በሆነ ነገር ውስጥ ያስቀምጡትና የእንትን ወንጌል ነው የሚሰብኩት እነሱ ብለው አክፋፍተው ዳራስ ይዘውታል እንን ዳር በማስያዛቸው ምክንያት ሰው እኮ ወደ ሆነ ነገር ቢገባ ጥሩ ነበር ግን አልገባም አሁንም ሰውን አግብጠው ይዘውታል ዛሬ ቀንበር ከላያችን ላይ ይሰብራል አንድ ሰው አሜን ይበል ይሄ ጉባኤ በተለይ ይሄ ጉባኤ ሚሊዮነሮችን ብቻ አትራክት የሚያደርግ ሳይሆን የሚስብ ብቻ ሳይሆን ሚሊዮነሮችን የሚያፈራ ጉባኤ ነው ተቀበሉ በኢየሱስ ስም ድርምስምሱን ነው የምናወጣው ያምና አምላኬን ስም ከፍ አድርጎ ኢየሱስ ሚል ሰው አንድ ሰው ሃሌሉያ አሜን በህይወታችን እግዚአብሔር አምላክ ሶስት አይነት ብልጽግናል ይሄንን ብልጽግና ዛሬ እናገራለሁ አሜን ሶስቱም ህይወታችሁ ላይ ተቀምጦ ነው የምትወጡ ዛሬ አንድ ሰው ተቀብያለሁ ይበልባ ቁጭ በሉ ሶስቱ የብልጽግና አይነቶች ምንድናቸው አንደኛው የኢኮኖሚ ብልጽግና የሚባል አለ ሁለተኛው የጤንነት ብልጽግና የሚባል አለ ሶስተኛው የነፍስ ብልጽግና የሚባለው ብዙ ሰዎች ስለ ኢኮኖሚ ብልጽግና ይናገራሉ ከዚህ በፊት ትንሽ ጀምሬላችሁ እንደሆነ አላቅም ስለ ኢኮኖሚ ብልጽግና ስንናገር የኢኮኖሚው ብልጽግና የማይመልሳቸው ብዙ ነገሮች አሉ ምናልባት እግዚአብሔር በሰጠን ወይም ደግሞ እጃችን ላይ ባለ ትልልቅ መትረፍረፎች አልጋን ገዛ ይሆናል ግን መኝታን ገዛ ወይም ደግሞ እንቅልፍ ሰላማን ገዛ የሆነ ነገርን ገዛ ይሆናል በፋንታው የማይገዙ የማይመለሱ ብዙ ነገሮች አሉ። ገንዘብ በሁሉ አቅጣጫ ላይ መልስ ሊሆን አይችልም።
እግዚአብሔር አምላክ በቃሉ ሲናገር የእግዚአብሔር በረከት ባለጠጋ ታደርጋለች ሐዘንንም በሷ አይጨምርም ይላል። አሜን። ሐዘን የለባትም። አሜን። አንዳንድ ሰው ገንዘቡ ይኖረውና ጤና የለውም። አንድ ወዳጅ ነበረኝና የሱ የህቱ ባል በጣም ሚሊየነር ሀብታም ነው። ግን የሚገርመው ነጭ ሽሮና እችንም መታከል እንጀራ ብቻ ነው የሚበላው። ቤቱ ውስጥ ብዙ ሀብት አለው፣ ብዙ መኪኖች፣ ብዙ ቤቶች፣ ብዙ ካምፓኒ አለ። ሰው ሲበላ ስለሚናደድ ሰው ተጋብዞ ምግብ ሲበላ ጓዳኖሱ የሚቀመጠው ሲያላምጥ ሁሉ ያናድደዋል። ለምን? የሚፈልገውን መብላት አይችልም። አያችሁ፣ በኢኮኖሚ ብዙ ነገር አለው፣ በጤንነት ግን ብልጽግናው ስላልገባ እየተረበሸ ፊቱን አዙሮ ነው የሚቀመጠው። እግዚአብሔር አምላክ ግን ከሰማይ ላንተና ላንቺ የሚሰጥሽ ብልጽግና ሙሉ ነው። አሜን። በኢኮኖሚም፣ በጤናም፣ በነፍስም ነው። አሜን። አንዳንድ ሰው ጮሆ አሜን ይበለኝ ባካ። ዛሬ እግዚአብሔር አምላክ ሁለንተና የሆነ ብልጽግና በላያችሁ ላይ ያመጣል። የዚህን ተቃራኒ መንፈስ ወገቡን እየሰበረ ከላይ ላይ ከቤት ላይ ከዘር ላይ ያስወጣዋል እያልኩ ነው። ክብር ለኢየሱስ ይሁን። አሜን አሜን። የመጀመሪያው ምን አልኩኝ? የኢኮኖሚ ብልጽግና። ሁለተኛውስ? የጤንነት ብልጽግና። ሶስተኛውስ? የነፍስ ብልጽግና። ኢየሱስ ይባረክ። የመጀመሪያው የኢኮኖሚ ብልጽግና የሚባሉ እግዚአብሔር አምላክ በዚህ ዛሬ እያንዳንዳችሁን ይባርካል። ወገኖቼ ብልጽግና ማለት አንድ ሰው ቆፍሮ ቆፍሮ የሚገባበት የመትረፍረፍ ዓለም እንደሆነ ካሰባችሁ፣ አጠገባችሁም እናንተም የምታውቁት ስለ ራሳችሁ ሕይወት ብዙ ቆፍራችሁ ብዙ እስኪያልባችሁ ሰርታችሁ ቀንና ሌሊት ሰርታችሁ ይኸው አስራ ምናምን ዓመት ያው ናችሁ። በጥረት የሚመጣ አይደለም ብልጽግና። ዛሬ አንድ ሰው ይሄ ቅባት ያርፍበታል። እግዚአብሔር አምላክ ስለ ትጋት ይናገራል። መትጋት መልካም ነው፣ ስንፍናን እግዚአብሔር ይቃወማል። ነገር ግን ይሄ የኢኮኖሚ ዓለም ወይም የብልጽግና ዓለም እግዚአብሔር አምላክ ራሱ የሚያስገባ ቅጥር አለ። አሜን። ዣታቫ ካሩቫ ሲፓ ካሩቫ ዲያም። አንድ ሰው አሜን አላለም? አየህ፣ ይህ የሚያስገባው ቅጥር መቼ ነው ካልከኝ፣ የእግዚአብሔር ቅባት የብልጽግና ቅባት እላይ ላይ ሲቀመጥ ወደድክም ጠላህም ራስህን ከሚሊዮነሮች ተርታ ታገኘዋል። ለምን ብትለኝ፣ እግዚአብሔር አምላክ እላይ ላይ የሚያስቀምጠው ቅባት እንጂ አንተን ባለጠጋ የሚያደርገው አንቺ የምትቆፍሪው ወይም አንተ የምትሰራው ስራ አይደለም። ብዙ ሰው ለብዙ ዓመት ሰርቷል። እዚህ ውስጥ ጥሩ ጥሩ የሚከፈላቸው ሰዎች 20,000 የሚከፈላቸው ሊኖሩ ይችላሉ። 20,000 እየተከፈላቸው 30,000 እየተከፈላቸው ያው በቤት ኪራይ የሚኖሩ ምንም ከፍ ማለት የማይችሉ ለማይቆጠሩ ዓመታት እዛው የቆሙ ሰዎች አሉ። አያችሁ፣ ሰው የሚከፈለው ደሞዝ የሆነ ቦታ የሚያደርሰው ቢሆን እነሱ አንደኛ ይሆኑ ነበር። አይደለም። ዛሬ እጆቻችሁን አንሶ ዛሬ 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 እጆቻችሁን ከፍ አድርጎ ይሄን ቅባት በላያችሁ ላይ እናገራለሁ። ይሄ ቅባት ላያችሁ ላይ ሲመጣ የነካችሁት ሁሉ ማፍራት ይጀምራል። ታንክ ዩ ጂሰስ፣ ታንክ ዩ ጂሰስ። አሜን። አየህ፣ የምትገናኘው ዓለም ነው እንጂ የሚሆንብህ ነገር ወይም ደግሞ አንተ የምታረገው ወይ አንቺ የምታረጊው ነገር አይደለም የሆነ ቦታ የሚያስገባው። እስኪ እጆቻችሁን አንሱ። ጌታ ሆይ በሉ። ለታላቅ ብልጽግና በሉ። ቀባኝ ዛሬ። እግዚአብሔር ይቀባል። በኢየሱስ ስም ተቀበሉ ቅባታችሁን። በኢየሱስ ስም ዛሬ ቅባት ያርፍባችኋል። አንድ ሰው ጮሆ ወሰድኩ ይበል ባክ። ሃሌሉያ። አንድ ሰው አሜን ይበል። አየ፣ እንደውም እግዚአብሔር አምላክ ስማኝ፣ ተምችና ኩብኩባ የበላባችሁን ያንን ዓመት እመልሳለሁ ነው አድሚለው። አንዳንድ ሰው ይሄ ቃል ምን እንደሆነ አይገባውም። ምን ማለት መሰለ፣ ዌስት ያረከው ዓመት አለ፣ ያጠፋው ዓመት 40 ዓመት ሊሆን ይችላል፣ 20 ዓመት ሊሆን ይችላል፣ 30 ዓመት ሊሆን የጠፋ ጊዜ አለ። በዛ ጊዜ ውስጥ ወይኔ ይሄን ያህል ጊዜ ስቀመጥ እኮ ይሄ ሊኖረኝ ይገባ ነበር፣ ወይም ይህም ባረግ ይሄ ይሆን ነበር፣ ብዙ እድል አመለጠኝ የሚለውን ያንን ዓመት ሰላሳውን ያንን ዓመት አጣው። ከዚህ በኋላ ምንድን ነው ያልከውን ዓመት አዙሮ በአንድ ጀንበር እጅ ላይ ያስቀምጠዋል።
አጠገባችሁ ያለውን ሰው እንዳትቆጭ በሉት። እግዚአብሔር አምላክ በሉ የመበጀት አመት ወደ አንተ ያመጣ ነው። እንዴ ቢየ ነገር ብዙ ሰው ሚገርም እኮ ነው። ተምችና ኩብኩባ ይበላብን አመት እመልሳለሁ። እግዚአብሔር አምላክ የሪደምሽን አምላክ ነው። የሆነ ነገር የሚመልስ አምላክ ነው። እቴ እንትና መለጠኝ እንትና መለጠኝ ወየው እንዳትይ፣ እግዚአብሔር አምላክ ይበጃላው። ዛሬ እግዚአብሔር ነገር ያለኝ ነው። አሜን ሚል ሰው አለ እዚህ ውስጥ? አንድ ሰው አሜን ይበል። ውሰዱ በኢየሱስ ስም። በዚህ ጋር እግዚአብሔር አምላክ ምን ይመል ነው? የሚመልስ አምላክ ነው። አሜን። ለምሳሌ አንተ 20 30 አመት ጠፋ ብለህ ስትል አንድ ሰው ለምሳሌ በባንክ አካውንት ውስጥ 1,000,000 የኢትዮጵያ ብር ለማጠራቀም የ20,000 ብር ደሞዝተኛ ሲሆን የቤት ኪራዩን ሁሉን ወጪ አውጥቶ አጠራቅሞ 1,000,000 ይኸው አጠራቀምኩ ለማለት ስንት አመት ይፈጅበታል? 20,000 ያለው እዚህ ውስጥ ሞልቷል፣ ግን አካውንቱን ባየው የለውም። እውነት ውሸት? አይጠራቅምም። እና እንደው ብሎ እንደው በ20 አመት 20 አመት ጥሩ ደሞዝ እየተከፈለው የሚያወጣውን እያወጣ ቢያጠራቅም ምናልባት 20 አመት እሱም ጎበዝ ከሆነ ነው። 20 አመት የሰራ ሰው እዚህ ውስጥ ይህን ያህል አጠራቀምኩ የሚል ካለ በእውነት ያ የተለየ ሰው ነው። አይሆንም። አየህ ግን 20 አመት ሙሉ ማግኘት የሚገባሽን ሳታገኝ ከ20 አመት በኋላ በዛው ደሞዝ በዛው አካውንት በዛው ብቃት ውስጥ ሆነሽ ከሆነ ያንን የሀያ አመት ጉዞ እንደ እንጀራ እጥፍጥፍ አድርጎ ቻፕሩ ካፓዲያማ ያዙ በኢየሱስ ስም አሜን በሉ። ዛሬ ሕያው እግዚአብሔር ምስክር ነው። አንድ ሰው የሆነ ነገር ውስጥ ይገባል። የሚያምን ሰው ብቻ አሜን ይበል። የሚያምን ሰው ብቻ ጮሆ አሜን ይበል። ኢየሱስ ይባረክ። ያቺ አኖይንቲንግ ቲቪ ቻናል ላይ ያያችኋት ሺ ጀስ ጎ አኖይንቲንግ ኦይሉን ያዘች። መጀመሪያ እግዚአብሔር አምላክ ከላዋ ላይ አጋንንቱን አወጣ። የድህነቱን መንፈስ የሚያሳክከውን መንፈስ አወጣው። ከዛ አኖይንቲንግ ኦይሉን ያዘች እና ሎተሪ ና አምጣው እሱን ዝም ብሎ ቁጥሩን ለ በጠሰችው ነው ወሰደች። አይ አንዳንድ ሰው ሎተሪው እንትኑ ቁጥሩ የሚወጣው ቁጥር እኮ አይታወቅም። ሰምተኛል? ከዚህኛው ብለህ ዝም ብለህ ስትገልጥ አጥቷል። ቅባቱ ሲመጣ እጅ ላይ ያስከው ነው የሚወጣው። አንድ ሰው አሜን አላለ? እቺ ሴት የእግዚአብሔርን ቅባት ተቀብላ ሄደች። በዘመኗ እንትን ሎደር ምንድነው ክሬን ኦፕሬተር ነች፣ እንትን ብረት ማቅለጫ ውስጥ ማለት ብረቶች ሰብስባ በሴት ጉልበቷ ክሬኑን ታነሳውና ማቅለጫ ውስጥ አስገባለች። እሳት እየጠበሳት ለብዙ አመት ሰርታለች። ንቅንቅ አላለች። ወሰደች 1,000,000 ብር አካውንት ውስጥ ተከለበሰ። አሁን እቺ ሴት ህይወቷን ስናየው ለሀያ ለሰላሳ አመት ስትቆፍር ያላገኘችውን ጠፋ የምትለውን አመት የእግዚአብሔር መለኮታዊ ቅባት ላይዋ ላይ ሲመጣ በአንድ ጀንበር ወደ ቤቷ አስገባችሁ። ዛሬ ለአንድ ሰው ትንቢት አለኝ። ዘመናችሁን ያስቆጠራችሁ ግድ ለሜን ቅባት አሜን በልና ውሰድ። ውሰዱ አሜን በሉ በኢየሱስ ስም። ያንን አመት የሚመልስ ካሳ በኢየሱስ ስም እጃችሁ ላይ መጣ። የጌታ ስም የተባረከው ተቀበሉ። በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም ተቀበሉ። በኢየሱስ እግዚአብሔር አምላክ የካሳ አምላክ ነው። አሜን። አጠገብሽ ያለውን ሰው እንደዚህ በይው፣ እስከ ዛሬ አለፈብኝ የምትዩ ያንቺ አምላክ ነገር የሚመልስ አምላክ ነው። እጅሽ ላይ ይገባል። ውሰጂ
ውሰዱ ውሰዱ በዚህ ውሰዱ ውሰዱ በኢየሱስ እግዚአብሔር አምላክ ይባረክ አሜን አምላክ እግዚአብሔር ይመልሳል አሜን እስቲ አሜን በሉ አሜን ደሃ መሆን አልፈልግም በሉ የድህነት መንፈስ ዘመድ የሆናችሁ ብቻ ዝም በሉ አይ ካላችሁ አልፈልግም በሉ ስሙኝ ስሙኝ ስለ ድህነት ትንሽ ልንገራችሁ በጣም እንድትጸየፉት ነው አሜን አልፈልገው የሚል ሰው አለ እዚሁ የእግዚአብሔር ቃል መክብብ ምዕራፍ 9 ቁጥር 15 ላይ ሲናገር ጠቢብ ድሃ ሰውም ተገኘበት ይላል ያችንም ከተማ በጥበቡ አዳናት ያን ድሃ ሰው ግን ማንንም አላሰበውም ይላል ከተማ በምኑ በጥበቡ አዳነ ግን ማንንም አላሰበው ለምን እንደው ካላችሁ ድህነት ጥበብን ተሰውራለች ማንንም ሰው እዚህ ውስጥ ጠቢብ ቢሆን ለከሰው አይደለም መጽሐፍ ቅዱስ እንደሚል ለከተማም የሚጠቅም አቅም ይዞ ድሃ ከሆነ ማንንም አይፈልገው ሃላቺ ያኮባ ሳፕሪካ ፓዲያ የድህነት መንፈስ የተሰበረ ይሁን አሜን የድህነት መንፈስ የተሰበረ ይሁን አሜን ጥበብሽን የደበቀ አሜን አቅምሽን የደበቀ አሜን ችሎታሽን የሰወረ አሜን ጉልበትሽን የሰወረ መልክና ውበትሽን እንኳን ያጠፋ አሜን የድህነት መንፈስ ይሰበር አሜን አረ ይሰበር በፈረንጆቹ አነጋገር ቢዩቲ ኢዝ ኢን ዘ ሾፕ ይላሉ ውበት ያለው ሱቅ ነው ይላሉ እ ሱቅ ሜዶ ደግሞ ማን እንደሆነ አስቡ ውበት ያለው የት ነው የፈለገች እንደው እንደዚህ ነች እንደው በቃ ኩም ወስዳችሁ እዛ ቢዩቲ ሳሎን ከተቷትና ከሁለት ሰዓት በኋላ አውጧት ያው ብዙ ሰው የሳቀው እንደዚህ ነው ለዚህ ነው የሆነ ነገሯ እንደዚህ ይቀየራል አሜን ለምን እንደው ካልከኝ እዛው ውስጥ አሁንማ አዲስ አበባ 45000 50000 ነው በጣም ትልቅ ክላስ ያለው መዋቢያ ለህቶች ማን ነው ያወጣው ዛሬ መልካቹን ያጠፋውን ሰብራለሁ በኢየሱስ አንድ ሰው ጮህ አሜን ይበል አራ አሜን ባሉ ባካቹ አጠገባቹ ያለውን ሰው ተሰብሪዋለሽ በያት ይሰበራል ከላይሽ ላይ በያት አሜን አንዳንድ እህቶችን መበለት ያስመሰለ አይ ትልልቅ እድሜ ያላቸውን አሮጊቶችን መልክ የሰጠው የድህነት መንፈስ ነው ዛሬ በቀለዋለሁ የሚል ሰው አጎሳቁላል ይሄ ድህነት የኔ ዘመድ ነው ካልክ ቁጭ በል አለበለዚያ ብድግ በልና ሰብራለሁ በል ባክ የተሰበረ ይሁን አሜን አላለም አንድ ሰው የሚያምን ሰው አሜን ይበል አየህ ድህነት ውበት ይሰውራል ጥበብ ይሰውራል አቅም ይሰውራል ጉልበት ይሰውራል ድህነት ዲዚዝ ነው ስፒሪቹዋል ዲዚዝ መንፈሳዊ በሽታ ነው ዛሬ ከላያችሁ ላይ ተሰበረ አንድ ሰው ጮ ይሰበር ይባል አንተ ጋኔን በሉ አንተ ሰይጣን በሉ ቤቴን ላይ የቆምክ በሉ መንገዴ ላይ የቆምክ በሉ ስራዬ ላይ የቆምክ በሉ እንጀራዬ ላይ የቆምክ በሉ አዛለው ሰብራለሁ ዛሬ ሰብራል ዛሬ ዛሬ ለአንድ ሰው አሜን የሚል ሰው አሜን የሚል ሰው አሜን ይሴ ያው እግዚአብሔር መስከረ ነው እግዚአብሔር አምላክ ታላቅ ነገር ያረጋል እግዚአብሔር አምላክ የድህነትን መንፈስ ከላይ ላይ ሰብራል ከላያችሁ ላይ ሰብራል አንድ ሰው አሜን ካለ አሜን ብሎ ይጮህ ሄ መጽሐፍ ቅዱስ ምን ይላል? ጥበብ ተሰወረ ይላል። ማንንም አላስበውም ይላል። ቲ ይሰበር። አሜን። ይኸውልህ የእግዚአብሔር በረከት ምን ታረጋለች?
ባለጠጋ ታረጋለች። አሜን አሜን። ማን ነው በእግዚአብሔር ቅባት ተቀብቶ ወይም ተባርኮ ደሃ የሆነ? ኦሆ ሃሌሉያ! እንኳን አንተ አንድ ጠንቋይ እንኳን አፍታሙ ነዋል እየሰለበም ቢሆን። አዎ ያንተ ነው ደሙ። ምን አለው ካንቺ ኪሶስ ዶ ነው ይበለጸገው። በኢየሱስ ስም አስመልሳለሁ ዛሬ። አንሳው ጆች ደጋሚ ወሰደው በሉ። ጠንቋ ይወሰደው በሉ። አስማተኛ ይወሰደው በሉ። የተወሰደብኝ ሁሉ አዛለው ይመለሳል ዛሬ። ተተሰወረ ይችላል። አየው አየው ክፋቱን አየህሹ ክፋቱን እህቴ። ፖቨርቲ ኢዝ አሜን አንቺ የወረሽውን ያንን ድህነት ዛሬ እግዚአብሔር ይሰራዋል። አሜን። ጌታ ስሙ ይባረክ። አሜን በይ። በከተማሽ ላይ ሻይን ታረጋለሽ። ባለሽበት ቦታ እንደ መብራት ታበራለሽ። እግዚአብሔር አምላክ ይሄንን ፖቨርቲ ከላይሽ ላይ ሰብሯል። በቃ ምንጭ ፈልቃል ዛሬ። አሜን አራ አሜን በሉ ባካችሁ። የሚያምን ሰው አሜን ይበል። አሜን ይበል። አሜን ይበል። የእግዚአብሔር ቅባት እዚህ ከተማ ገብቶ ሰው ካልተፈታ ሰው ባለበት ስራት ከቀጠለ ሰው በደህነቱ ከተቀጠለ ጥያቄ ያለን እነግራችኋለሁ ትፈታላችሁ። ወደ ከፍታ ወደ ክብር አሜን። ኢየሱስ ክርስቶስ ይባረክ። አሜን። ያው እግዚአብሔር ምስክሬ ነው። የእግዚአብሔር ቅባት በላያችሁ ላይ መጣ። የጌታ መንፈስ ያገኛችኋል። አሜን። ክብሩ ያገኛችኋል። አሜን። መንፈስ ቅዱስ አስደናቂ ነገር በሕይወታችሁ ያመጣል። አሜን አሜን አሜን። ሁለተኛው ስሙኝ፣ ሁለተኛው ደሃ በትህትና እየለመነ ይናገራል፣ ባለጠጋ ግን በድፍረት ይመልሳል ይላል። ይሄ ደግሞ የሚናገረው ስለ ካራክተር ነው። አሜን። ደሃ ትሁት ሆኖ የሌለበትን እኮ ምስጊን እንዴት ብዬ ልናገር? ባገ እንዶ በቃ እንዶ የራሱን መብት እየለመነ ነው የሚያስረክበው፣ ባለጠጋ ግን በድፍረት ይናገራል ይላል። አየ ያንተን ቦልድነስ ይቀማል። አሜን በለኝ ባከ። ያንተን ቦልድነስ ያንቺን ድፍረት ያንተን ድፍረት ይቀማል። አየ በሙላት እንዳትናገር ይዛል። አፍንም ይዘጋው። በግድ ትሁት ያረጋል። በግድ ነው። ሂዩሚሊቲ ኢዝ ቬሪ ቬሪ ናይስ ካራክተር። ምክንያቱም የመንፈስ ፍሬ ነው የሚለው ነገር ግን ተገደ አይደለም። ያንተ የኑሮ ስታተስ አስጎንብሶ በግድ ሰብሮ ትሁት እንዳደረገ አይደለም። መጽሐፉ ሲናገር ደሃ በትህትና እየለመነ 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 ነው፣ ባለጠጋ ግን በድፍረት ይመልሳል ይላል። አየህ ያንተን ኢንትረስት አሁን everybody has his own will ሁሉም የራሱ ፍቃድ አለው። አሜን። ነገሮችን እሺም እምቢም የሚልበት አየ because of poverty አንተ አቅምህን እምቢ ማለት የሚገባህን ነገር በግድ እሺ ትላል። አትገባው ማን ሰው እጆቻችሁን አንሱ። በኢየሱስ ስም በሉ። ደሃ መሆን አልፈልግም። በናዝሬቱ ጌታ በኢየሱስ ስም ይህ ወንጌል የሰበከ የእንትን ወንጌል ምናምን ብሎ የለየለ እሱ ይኑርበት ከፈለገ። እኔ ግን አንድ ሰው እጆቹን አንስቶ አልፈልግም የሚል ሰው ዛሬ በኢየሱስ ስም ቀንበርን ከላይ ላይ ትሰብረዋል። ጮህና ይሰበር በል።
ኢየሱስ ክብር ያለው ያድናል ጌታ አሜን አረ አንድ ሰው አሜን ይበል አሜን አየ ባህሪን እንኳን ይቀማል እንቢ ማለት የሚገባን ነገር እሺ ትላል ሁሉ ነገር እሺ ነው ለርገጠህም እሺ ነው ሂድ ሁለተኛ እንዳላይ እሺ አይኔ እንዳይ አንተ እንደውም ሳይህ ራሱ እንትን ነው የምትመስል ሳይሽ እኔ ሂጂ ከዚህ እንደው እንሻ አስተበር እሺ መብቴ ሰበርኩት ዛሬ የለም ዘለ እያቀረቀርካት ኖርም በኢየሱስም የድህነት መንፈስ ከላያችሁ ላይ ይሰበራል እግዚአብሔር አንድን ሰው ያበለጽገዋል በኢየሱስም የብልጽግና መንፈስ ላያችሁ ላይ ይቀመጣል አረጩና አሜን ብዙ የተገፉ ሰዎች አሉ በነሱ የኢኮኖሚ ስታተስ ብቻ የተገፉ ሰዎች አሉ አንገታቸውን ያቀረቀሩ ካራክተራቸው ተሰልበዋል ባህሪያቸው ሳይፈልጉት ተሰልቦባቸዋል ምንም የላቸውም በቃ ሁሉን ነገር እሺ በማለት ውጪ ምርጫ የሌላቸው አለበለዚያ ይሄን ነገር አቆመዋሉ ብሎ ማስፈራሪያ ሁሉ የሚነገርባቸው ይሄን ነገር ከዘጋውበት እንኳን አንተ ምርጫ የለም እሺ ወደ ፈለከው ወደ ገደልም ጎባ እሺ ወጋውት ዛሬ አሜን እ ካራክተርሽን አንቺ ባህሪሽን ያለ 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 ባህሪ ባህሪ የሰጠሽ ያለ ፍላጎት ፍላጎት የሰጠሽ ዛሬ በኢየሱስ ስም ይሄድን ሚስጥሩ ይሄ ነው መንፈሱ ሲመጣ የድነት መንፈስ ሰው ላይ ነው የሚቀመጠው ቁጭ ሲል በቃ እንደዚህ ነው የሚያርግ ሰባብሩን የሚያስቀምጠ ዛሬ በኢየሱስ ስም ማበብ ትጀምራላችሁ አሜን ጌት ቢየልናገር በጌታ በኢየሱስ ስም አረ የሚያምን ሰው አሜን ይበለኝ አሜን አረ የሚያምን ሰው አሜን ይበለኝ አሜን የሰበረሽን ትሰብረዋለህ ዛሬ አሜን የሰበረህን ትሰብረዋለህ ዛሬ አሜን አሜን ካልከኝ አሜን በለኛ አሜን ተቀያየሩ ስንት ሰው ኖሯል ስንት ሰው ሌላ መልክ ይዟል ሌላ ሰው አንዳንድ ጊዜ ስሙኝ ሜሪጅ ማስት ቢ አ ብሌሲንግ ትዳር ግዴታ በረከት መሆን አለበት እንደ እግዚአብሔር ቃል አንዳንድ እህቶች ሲያገቡ ፐርፎርማንሳቸው አይናችን እያየ ይወርዳል ጸጉሯ በዚህ ጋር ይወጣል በዚህ ይወጣል እንደዚህ የሰበሰበች ምትሄድ ትሆናለች ድምነካ ትላንትና እንዲያል ነበረችም አየ ኢኮኖሚው ውስጥ ስትገባ አንድ ሰው የሚያስተዳድረው ቤት ሁለት ሰው ማስተዳደር ይጀምራል ልጆች 1 2 3 4 ሲጨመሩ 6 ቤተሰብ ይሆናል እንኳን አይደለም ሌላ ነገር ለሷ በጀት ለመብላትም ጥያቄ ሲሆን ፐርፎርማንስ ወባል እንዲው እንዳየ መሬት ይነካል ከዛ ምን ሆና ነው እዚህ ጋር ጥቁር እዚህ ጋር ጥቁር ወጋውት የእንድነት መንፈስ አንድ ሰው ጮሆ አሜን ይበል ባክህ የሌላት ነው የምትሆነው ማን ነው የሰጣት የድህነት መንፈስ እስኪ መርገም የሚችል ሰው እጆቹን ያንሳ የእግዚአብሔር ቅባት ላያችሁ ላይ አለ የድህነት መንፈስ የተረገመ ይሁን በሉ እርገመው ዛሬ ከዘሬ ላይ ከቤቴ ላይ ከትዳሬ ላይ ከኑሮዬ ላይ ከመንገዴ ላይ ከቤቴ ላይ ከልጆቼ ላይ ውጣ አንዲት ልጅ እግዚአብሔር ሰው ሲነግር እንደዚህ አለ እኔና ሚስቴ ሱዛና መኖር ስንጀምር ደሃ ነበርናል እና ሰው ቤት ስለሌለን የሆነ ሰው የመኪና ማቆሚያ ጋራጅ ሰጠናል መኪና ማቆሚያ እሱ ምርዳታ እና በመጋረጃ ጋርደን እንኖራለን እኔ እግዚአብሔር ሰውኝ ጌታ ሆይ ብዬ በእግዚአብሔር ፊት መጸለይ ጀመርኩኝ እንሰራለን ምን ያው አንድ ቀን በጾም ውስጥ እየጸለይኩ አንድ የሚገማ ሽታ ያለው የተበጣጠሰ ልብስ የለበሰ ፊት ለፊት የመጣ ቆማል ጌታው ደግሞ ይሄ ምንድነው ስል የድህነት መንፈስ ነው አለኛል ኦኬ አሁን ታዲያ ላባረው ስል አታባረው አለኝ ምን ላርገው ስበረው አለኛል ካባረርከው
ተመልሶ ይመጣል። አንድ ሰው እጆቹን አንስቶ የድህነት መንፈስ በኢየሱስ ስም በሉ ሰብራለሁ በሉ የተሰበረ ይሁን። አረ አሜን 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 አሜን። ይሄን ጨጎጉይት እንዳልቂት ልጆች ላይ የተጣበቀ እንጂ ላይ የተጣበቀ ባልሽ ላይ ትዳርሽ ላይ ዘር ላይ ኑሮ ላይ አልጋ ይሄው መኝታ ላይ መንገድ ላይ የተጣበቀ በናዝረቱ ጌታ በኢየሱስም ዛሬ ከላይ ላይ ይነሳል። አሜን። የሚያምን ሰው አሜን ይበል። አረ አንድ ሰው አሜን ይጮህና አሜን ከዚህ በላይ ይጮህ አሜን። አራቫሺ ካቶቮ ሪባሳ ፕሪዲያም ሄያው እግዚአብሔር መስከረ ነው። እግዚአብሔር አምላክ በብልጽግና ቅባት ዛሬ ይቀባቸዋል። የሚያምን አሜን ይበል። አሜን። ዛሬ ግን ይሄንን ከነ አካሉ ከነ ምኑ ነው ምን እንደዚህ አሜን ይሰበር። አሜን። አሜን ይሰበር። አሜን ይሰበር። አሜን። ድህነት ውሸት ታስተምራለች ራስ የውሸት ቋት እንትን ፈልጌ ነበር በቃ ልጆቼ እንትን እንዲሆን ምናምን ስንት ፈልክ 1200 ብር ፈልጌ ነበር እና እሺ ይሰጣዋል 2000 ብር ሊጠቀምበት እኮ አይደለም። እዚህ ጋር የሚያንገበግበው አለ 2500 ብር ተበድሯል ከዚህ 500 እንትን 2500 ሰጣ። ኡፍ ግን ኡፋ ያላለም። አሁን ደግሞ ተራው የዚህኛውና የዛኛው ነው። ከዛ ደግሞ ለዚህኛው ወደዚህ ዞር ሲል ኦኬ 500 ብር ፈልጌ ነበር ውሸት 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 ሰብስቦል ይሄው እንካ በአመት ከሁለት ወር 2000 እንካ በአመት ከሁለት ወር ነው የሚከፈለው በሶስት አመት ይሄው 500 ከዛ ደግሞ ይሄው እንደዚህ ያበዳችሁ ሰዎች ያ የእግዚአብሔር ቃል ሲናገር ከእግዚአብሔር ቅባት የተነሳ አንተ ታበድራለህ እንጂ አትበደርም። ራስ ትሆናለህ እንጂ ጅራት አትሆንም። የእግዚአብሔር ቃል እንደዚህ ነው። በኢየሱስም ከህይወታችሁ ላይ ይሄ ነገር ይሰረዛ። አሜን። በመትረፍረፍ መኖር ትጀምራላችሁ። በኢየሱስም ብዙዎቻችሁ ካምፓኒዎች ይኖራችኋል። ትልልቅ ድርጅት ይኖራችኋል። ትልልቅ ቦታዎች ታስተዳድራላችሁ። ትልልቅ ቢዝነሶች ረንት አረጋላችሁ ከቅባቱ የተነሳ በኢየሱስም። እስጆቻችሁን አንሱ። አባቶይ ዛሬ የፖቨርቲ ስፒሪት የተሰበረ ይሁን። አሜን። እያንዳንዳቸው ላይ ቅባት ይቀመጥ። አሜን። አራ አንድ ሰው አሜን ይበል። አሜን። ቸቻችሁን አንሱ። ትላንትና በአዲስ አበባ አንድ ሴት መሰከረ ነበርሽ ነበር። ዘርማን ዘሬ ላይ ሁሉ የሚሰራ መንፈስ ነበር። ከደብረ ብርሃን የመጣችው መንፈሱ ተሰበረ። አሜን። ከዛስ ብዙ ሰዎችን ነፃ ማውጣት ጀመረና ዘሮቹ ሁሉ በቃ ያልተፈታ የለም ከላይዋ ላይ። አሜን። ሂጅና በ10 ብር ስራ ጀምሪ አላት የእግዚአብሔር መንፈስ ነገርኳት። አሁን ትላንትና ሱቅ አላት። ለቤተ ክርስቲያን ትልቅ ስጦታ ይዛ መጣች። አሜን። ከባዶነት ወደ ሚሊየነርነት እግዚአብሔር ይችላል። ቆይ አንድ ሰው እስቲ ኪስ ያለው ኪስ ውስጥ ቦርሳ ያለው ቦርሳው ላይ እጁን ያርግ። ዛሬ በኢየሱስ ስም የድነት መንፈስ እየደነገጠ ነው። አሜን። ደሃ የሚያረግ መንፈስ፣ ዜሮ የሚያረግ መንፈስ በኢየሱስ ስም ከኪሳችሁ ላይ ይመታ። አሜን። ከቦርሳችሁ ላይ ይመታ። አሜን። ከላያችሁ ላይ ይመታ። አሜን። ከመንገዳችሁ ላይ ይመታ። አሜን። በኢየሱስ ስም ይመታ። ዛሬ እግዚአብሔር አምላክ የኢኮኖሚውን ብልጽግና ይለቃል። አሜን። እስኪ አሜን በሉ። አሜን። አሜን በሉ። አሜን። እስኪ አሜን በሉ። አሜን። ሃሌሉያ። አሜን። ዛሬ ጉድ ነው። አሜን። ወገቡን እንወጋዋለን ዛሬ። አሜን። ተዘጋጅ በሉ። አጠገብ ያለውን ሰው እህቴ ተዘጋጂ፣ ወንድሜ ተዘጋጅ። አሃ አሜን አሜን። ተዘጋጅ። ዛሬ ብሎ ይውጣ። አንድ ሰው ጮሆ እስቲ ትወጣል ይበል።
አጋንንት ሁሉ ግዜ የሚለው እገላለሁ አንድ በቃ እንድትባረክ አልፈልግም ሁለት ሁሉ ነገሯ መጣው በላላው እሳት ይብለውና አሜን አሁን ተራውን እሳት ይበለዋል አሜን አንቺ ግን ወደ ከፈታ አሜን ሁለተኛው የጤንነት ብልጽግና ነው አሜን እግዚአብሔር አምላክ በኤርሚያስ ላይ ሲናገር እኔ ጤናህን መልሳለሁ ቁስልህን ምን እላለሁ እፈውሳለሁ ዛሬ የጠፋ ጤና ይሄ ጨለማ ያዘው ጤና በናዝሬቱ ጌታ በኢየሱስ ስም ይመለሳል አሜን አየ a kind of poverty መሆኑን የምታቀው የድህነት አይነት መሆኑን የምታቀው እዚህ ውስጥ በዚህኛው ኪስ ታስገባለ ባስገባ በሁለተኛው ምርመራ አለኝ እንትላል አይ ገንዘብ ያላሳጣኝ አምላክ አመሰግናለሁ ምናምን ትላል አንተ እንዴ ነው ሚራ ያላሳጣኝ አምላክ ምክንያቱም ስላለኝ አይደል የታከምኩት አዎ ስላለ አይደል የታከምከው እግዚአብሔር በቸርነቱ የሰጠህን ነገር የሚቦጠቡት ታዞባል በዚህ ትቀበላለ በዚህ ታወጣል ለምን ቢባል የጤንነት ብልጽግና ተመቷል ዛሬ ይኸውላችሁ እግዚአብሔር የሚባርካችሁን በረከት በጤንነት ምክንያት አንድ ሳንቲም እስከማታወጡ ድረስ ያው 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 አይ ፕሮፌሳይ ለሚቀጥሉት አመታት የሆስፒታል ደጆች አታዩ አራ አሜን ሚል ሰው የለም እዚህ ጋር የሆስፒታል በራት ደርስም ይላል አንዳንድ በሽታዎች በእዳ ነው የሚያኖሩህ እንደውም ጭራሽ በእዳ ማለት እስከ መጨረሻው የነብስን ጥፍጣፌ ድረስ መንገል ላይ ሁሉ ያወጣሉ ፖቨርቲ ስፒሪት ናቸው የምን ብልጽግና እንደሆነ ታውቃለህ ይሄ የምን መንፈስ የጤንነት ብልጽግና ሲነካ ነው ለዚህ ነው ይኸውልህ መጽሐፍ ቅዱስ ሲናገር ይኸውላችሁ አንድ ኩላሊት ከምንም በላይ ዋጋ አላት የእግዚአብሔር ቃል ሲናገር ዳዊት እንደዚህ ኩላሊቶች ሆይ እግዚአብሔርን አመስግኑ አሜን በትክክል ነው የምትሰሩት አሜን ይሄ ዝም ብሎ የሚመጣ እንዳይመስል አላሰማኝ ዝም ብሎ ነው ለኩላሊትሽ ራሱ ንገሪ ለኩላሊቶች ሆይ እግዚአብሔርን አመስግኑ አንድ ኩላሊት በየሳምንቱ 20 ሺህ ያወጣ በሳምንት 3 ቀን በሳምንት በ3 3 ቀን 20 ጊዜ 3 6 ነው በሳምንት 60 ሺህ በወር 120 እና 120 240 ሺህ ያስፈልጋል ኩላሊቱ እየታጠበ እንዲኖር 240 ሺህ ብር እየፈረምክ ለቼክ ትሰጣለ ለምን የጤንነት ብልጽግና ሲነካ ነው ዛሬ አሜን አላ ለማንድ ሶባክ ሄይ እግዚአብሔር አምላክ ስሙ ይባረክ አሜን ከዚህ በኋላ ኩላሊቶችሽ ጤናማ ስለሆኑ ብቻ ያመሰግናሉ እግዚአብሔር አሜን ጨጓራሽ ያመሰግናል እግዚአብሔር አሜን እይ ጉበቴ ያመሰግናል እግዚአብሔር አሜን እግሮች ያመሰግናሉ እግዚአብሔር እጆችሽ ያመሰግናሉ ለምን ሐኪም አላቃቸው በኢየሱስም የጤንነትን ብልጽግና የሚዋጋ ይገለበጣል ዛሬ ሲነካ ጎዳና ላይ ብዙ ሀብታቸውን የጨረሱ ሰዎች አሉ። የድህነት መንደር እንደ ጨጓራ እንዳባጨጓሪ ነው ምንድነው ለጨጓጉት መጥቶ ሲጣበቅ ያስወጣሻል አለት ያልሽ የለም በብድር ገና ቤቱ ይያዛል ገና ምኑ ይያዛል ገና አለ የለም ይኸውልህ አንዳንድ ሰው በገንዘብ የማይመልሰው ነገር አለ ምን ለዚህ ነው በገንዘብ ተዋርቆም ብቻ ኖ በጤንነትም ባለጠጋ ጆቻችሁን አንሱ ድሬዳዋ የተቀቡ የእግዚአብሔር ሰዎች ቤተክርስቲያን አጥቢያ ስሙኝ ጆቻችሁን አንሱና በኢየሱስም የጤንነት ብልጽግና ያገኛቸዋል ዛሬ ለበሽታ የምታወጡ አንድ ሳንቲም እስከማይኖር ድረስ በሽታ ከላያችሁ ላይ ይነቀላል በሽታ ከላያችሁ ላይ ይነሳል
سكر ديابيتكس شجرة كلاليت يوس يوشي دويوشن بيسوسم يدينت منفسنا شا عبرن انت ارغا شوال عند سوچ اهو يت ارغوي بان ارى امين بلو عند سو امين يبل عند سو امين يبل يمي امين سو امين يبل አይ ጌታዬ የጤንነት ብልጽግና እግዚአብሔር ይሰጣል አሜን እግዚአብሔር ቃል ሲናገር የእግዚአብሔር በረከት ባለጠጋ ታረጋለች አሜን ሐዘንንም በርሶ አይጨምርም አሜን በኢኮኖሚም ባለጸጋ ያረጋል አሜን ሐዘን ግን አይኖረው አሜን በጤንነትም ባለጸጋ ትሆናል አሜን ሐዘን ግን አይኖረው አሜን እግዚአብሔር አምላክ ውልቅ ያረጋላችሁ አንድ አንዶች አሜን እንዴ ሲያዩሽ እንዴ አንቺ የት ነው የምትኖሪው እዚሁ ሀገር አንቺ እዚሁ ሀገር አትመስይም ከውጭ የመጣሽ ነው የምትመስይው ሁሉ ነገርሽ የተስተካከለ ይሆናል አሜን ለምን መርገም የድህነት መርገም ሲሰበር እንዴ ነው የምትሆነው አሜን ታባቱ ቫራሲያ ኮፖዲያ ኢን ዘ ፕሮፌቲክ ኖላክ በነቢያት ዓለም ውስጥ when you reach to the prophet የእግዚአብሔር ነብይ ጠጋ ስትል ኖላክ በህይወት እጥረት የሚባል ነገር አሜን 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 ለዚናውኮ የኔ መንፈሳዊ ልጅ ፓስተር ሽሜ ሲናገር ሰምታ ነብዩን በነብይ ስም የሚቀበል ነብይ ዋጋ ያገኛል አሜን what is the price what is the price ምንድነው የነብይ ዋጋ አያያያ የእግዚአብሔር ቃል ሲናገር የሚገርመኝ ነው ሁለተኛ ነገስት ላይ ባሌ ባሪያ ሞቷል እግዚአብሔርን ይፈራ እንደነበር አንተም ታቃለህ ሞቷል ባለዳ ልጆቼ ሊወስድ ነው ፍርድ ቤት አይደለም የሚሄደው ሰው ያኔ the prophet ነው የሚሄደው from nothing ከባዶ ወደ ሆነ ነገር አሜን do you believe in the prophetic አሜን ታምናላችሁ በነቢያት ቅባት በኢየሱስ ስም እጥረት ከህይወታችሁ ላይ ይመጣል አይ prophesy እናገራለሁ በኢየሱስ ስም ጥቂቱን ነገር የሚያበዛበት መንፈስ እቤትሽ ይገባል እቤት ይገባል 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 ወሰዱ በኢየሱስ ባሌ ባሪያ ሞቷል ኦኬ ቤትሽ ምን አለ ጥቂት ዘይት በቃ ባዶ ማሰሮ ኦኬ ሂጂ ከጎበ ሂጂ ከሁሉ ቦታ ወሰጂ there is supernatural blessing amen e katafatro balay yihone melakotawi yihone bilzignal amen when check now sabasaba chila ani behiwote migermay neger badon bidig argo so indi zeyt imatal amen min malet no aya symbolic no banta bet banchi bet no luck اطرات አይኖርም አሜን ለምን የነቢያት ቅባት አምነሽ ከሆነ እግዚአብሔር አምላክ እጥረትን ከቤትሽ ላይ ይመታዋል አንድ ሰው ጮሆ ይመታል ይበል አሹ አሜን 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 ያው እግዚአብሔር ምስክርን እጃችሁ ላይ ያለው ነገር ሲበዛ ያለው አሜን ማገለግለው ምስክሬ ነው አሜን ቁጥር 1 ቁጥር 2 ቁጥር 3 ቁጥር 4 ቁጥር 5 አይ ኢየሱስ የተባረከ ይሁን በቃ እንደ ስትከፍቺ ነው የምትወዩ ተቀበሉ በኢየሱስ ተቀበሉ ዝም ብለሽ ትሰፋያለሽ አሜን
enormous miracle. ዝም ብሎ ሚለጥጥሽ መንፈስ በመትረፍረፍ እንደሚለጥጥ መንፈስ ወደቀብሽ ዛሬ ወደቀ በላይ ላይ ተቀበሉ በኢየሱስ አረ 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 ኢየሱስ የተባረከ ይሁን የጌታ ስም የተባረከ ይሁን ያው እግዚአብሔር መስክሬ ነው ያው እግዚአብሔር መስክሬ ነው በነቢያት ቅባት ያመናችሁ አሁን እዚህ ያላችሁ እግዚአብሔር አምላክ መስክሬ ነው ጀመረ ጀመረ እህቴ ጀመረ ውሰጂ ውሰጂ አቀርቅረሽ አትጅም ከዚህ በኋላ ቀና የሚያረግ መንፈስ በኢየሱስ ስም ያገኛችኋል ሃሌሉያ ዋው ሹራ ቫጊዳ ባሳ ክሊፕራዲያ አሜን አጠገብሽ ያለውን እጥረት ከዚህ በኋላ የለም ንገራት በዚህ በኩል እጥረት ከዚህ በኋላ የለም አሜን የእግዚአብሔር ቃል ሲነገር ሀብትና ንብረት ካባት ይወረሳል አሜን ኢንሄሪት የሚደረገው ካባት ነው እዚህ ውስጥ ስንቶቻችሁ ምን እንደወረሳችሁ አላቀም አንዳንዶቻችሁ ምንም ድህነት ነው አይደለም አንቺ ግን እንዲያቶኝ አሜን ለልጆችሽ የትኛው ልስጥህ ነው የኛው የኛው ተቀበሉ በኢየሱስም ተቀበሉ በኢየሱስም በኢየሱስም ተቀበሉ ያለርስት አትቀሩ አሜን ኢሄዝ አ ብሌሲንግ እግዚአብሔር አምላክ እንዲህ አድርጎ ይባርካቸዋል አሜን ኢየሱስ ክርስቶስን አመስግኑ አሜን የሚያምን ሰው አሜን ይበል አሜን ይበል አሜን ይበል አሜን ይበል አሜን ይበል አሜን ይበል ሶስተኛው እናገራለሁ የምን ብልጽግና የነፍስ ብልጽግና አሜን አሜን ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይሄም ይታየው ነገር ሁሉ ኖረ if you lose your soul የጠራን ጌታ ይባረክ አሜን ያዳነሽ ጌታ ይባረክ አሜን ልጁን የገለጠልሽ ጌታ ይባረክ አሜን የነፍስ ብልጽግና የሚጀምረው መጀመሪያ አንተን ወደ ኢየሱስ ክርስቶስ ያመጣ አሜን አንቺን ወደ ኢየሱስ ክርስቶስ ያመጣሽ አሜን ያ መንፈስ ነው ሰው በነፍስ ብልጽግናው ስለመግባት ኢየሱስን ማግኘት አለበት አሜን ፊኒሽ ዳለቀ አሜን እግዚአብሔር ቃል ሌላ መዳን ወይም ሌላ የመዳኛ መንገድ የለም አሜን there is one way አሜን ነፍስ ብዙ በራላት ብዙ በራላት መጽሐፍ ቅዱስ ሲናገር ቅጥርን የሚከፍት በእባብ ሳይነደፍ አይቀርም ይላል የነፍስ ቅጥር የነፍስ በር ሰፊ ነው ብዙ በር ነው የሚከፍት ይነደፋል ነው የሚለው ሉዝ ታረጋለህ በነፍስ ብልጽግና መቀጠል ትፈልጋለህ እዚህ ውስጥ ጌታን ያገኛችኋላችሁ ጀምሯል የነፍስ ብልጽግና ለመቀጠል ግን መጽሐፍ ቅዱስ ሲናገር ከወንድሞች መካከል ነብይን አስነሳላችኋለሁ ይሄንን ነብይ ወይም ያንን ነብይ የማትሰማ ነፍስ ከሰው መካከል ተለይታ ትጥፋይላ አንዳንድ ጊዜ እቺ ምድር ኢትዮጵያ ወይም ሃይማኖተኞች ያላወቁት the prophets are the sky breaker ነቢያት ሰማይ ሰባሪ ነው የሚባሉት በመንፈስ ዓለም ከፋች ነው ሰው በረከቱን ይረግጣል ሰው በበረከቱ ይቀልዳል ሰው በበረከቱ ይነዛነዛል አይ ሰይጣን የሚቆልፈው እንደዚህ ነው የሚገርመው the prophet anointing ያዘ ወይም follow የማያደርግ ሰው በነፍሱ ችግር ውስጥ ይገባል እስከ ነፍስ የሚደርስ ጥፋት የሚደርሰው በዚህ አቅጣጫ ላይ መቀበል ሲያቅተው ነው ሰው መትረፍረፉስ መግባት የሚፈልግ ሰው አለዚህ ውስጥ በኢየሱስ ስም አሜን እጆቻችሁን አንሱ አሜን የእግዚአብሔር ነቢያት በሉ
አከብራለሁ እቀበላለሁ እከተላለሁ በነሱ ማምናለሁ በነገራችን ላይ የእግዚአብሔር ቃል ሲናገር በእግዚአብሔር ብቻ መኖ አይደለም you have to believe in the prophet በእግዚአብሔር እመኑ ትጸኑማላችሁ አሜን በነቢያትም እመኑ ነገሩ ይሳላላችኋል እንግሊዘኛው prosper ታረጋላችሁ ነው one of the way of the prosperity line የመጀመሪያው የprosperity ወይም የብልጽግና የመጀመሪያው መንገድ believe in the prophet ፈታለ ስለ ይሄን ቃል ማመን ነው እግዚአብሔር አምላክ ወደ ሆነ ከፍታ ያወጣሃል ስለ እሱን ማመን ነው አሜን በነቢያትም እመኑ ነገሩ ምን ይላችኋል ይሰላላችኋል ፕሮስፐር ታረጋላችሁ መሰላት የሚለው ቃል በግሪክኛው ሳላክ ማለት ነው ሳላክ ማለት በኃይለኛ መለኮታዊ ግፊት ሰብሮ መውጣት ማለት ነው አንተ ስታምን ሰብረ ተወጣ ለማለት አሜን ማን ነው የሚፈልግ አንዳንዶች የመጨረሻ ማይ ናቸው ልብስ ይነካሉ በር ይነካሉ መተው ይወርቃሉ ይንከባለላሉ ቃላውጣ ይላሉ እዚጋ አርግበት ይላሉ ጨርቁን ምኑ ነው አምጣው ማይ እነኚህ ሰዎች የሚገርመው ነገር ባለጠጋ ናቸው አሜን ሰብረው ነው የሚወጡት አሜን የሳላክ አኖይንቲንግ ያገኛቸዋል አሜን የሳላክ ቅባት ያገኛቸዋል አሜን አንድ ሰው አሜን አላለም አሜን አንድ ጊዜ ዘር እንኳን የሚዘራው ፕሮፌቲካል አኖይንቲንግ ላይ ሲሆን እግዚአብሔር ኢንስታንት የሆነ ቅጽበታዊ መልስ ያመጣል። ትዝ ይላችኋል ያቺ ሴት ሾክ ዳረገችው ማንን? ኤልሳን። ሁሉ ነገር ስታቀድ ግራ ገባው። ማለት እስቲ ምን ላርግልሽ ሲላት ሁሉ አለኝ አለችው። ዝግትግት ታረገችበት ጨነቀውሱ። የተደረገው ትልቅ ነው። ዝግትግት ዝግትግት እኔ በዘመዶች መካከለ ለንጉስ ልንገርልሽ ለማን? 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 እኔ ሁሉ ነገር ሴፍ ነው። አንተ ብቻ እዚህ ኑር። ምናምን ስትለው ሲያስ ሲያስስ ጊያዚያው እንግዲህ መሄድ ይለምድ አይደል ሲያይ እሬ ሴቲቱ ባሏ ሸምግሏል ልጅ የላት ማለት ኦራራ ቶሎ ነው ይበላት የሰራዊት ጌታ እግዚአብሔር አላላትም ስሙኝ የእግዚአብሔር ነቢያት ቃል እንዲሁ ይሰራል አሜን የሰራዊት ጌታ እግዚአብሔር እስክን እንዳጠብቅ አቆማት የዛሬ አመት በዚህ ሰዓት ወንድ ልጅ ሲላት እሷ የለመደችው የሰራዊት ጌታ እግዚአብሔር እንዲህ ይልሻል የሚለውን ባሪያን እንዳትዋሻት አለችው። ምክንያቱም ከፊቱ ምን የለም የሰራዊት ጌታ እግዚአብሔር የሚል የለም ዝም ብሎ ነው ያላት። ወዲያውም ሴቲቱ ጸነሰች ይላል። በዛው አመት ወለደችው። አምን ደሶ አሜን። በእውነት የተዘጋ በር ይከፈታል። አሜን። ብድግ በልና ሹው ይሰደው ባክ በኢኮኖሚ በጤና አሜን በነፍሳችሁ አሜን በኢየሱስ ስም ትጠግባላችሁ አሜን ትረሰርሳላችሁ አሜን የእግዚአብሔር በረከት በኢየሱስ ስም በላያችሁ ላይ ይመጣል አሜን ይሁን የሚል ሰው ሰባት ጊዜ ይሁን ይበል አንድ ነው ይሄ ሁለት ነው ይሄ ሶስት አራት ነው ይሄ አምስት ስድስት ሰባት ሆኖ እልልታ ያለው ሰው ማን ነው? ጭብጨባ ያለው ሰው ማን ነው? አሹ! የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።